جرة؟ جرة، are you okay؟ جرة منو نون؟ جرة؟ are you okay؟ جرّي جرّي من هنا نو ماستيكا لا ما لك قبل بتشدي يا بلاونا كل ليكي من جابه ده بيسوس ايش استنتين ايش كده ماستيكا دي لما ما شتم انت بتشتا بلوني تكزلني شيك عند كله ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ አማን ሰላም? እግዚአብሔር ይመስገን ይሁን ኒጋ ሁሉ ሰላም ነው። ለዛሬ በጣም ዘና ፈታ ያረጋችኋል በያሰብኩትን ይጃራ ተስፈይ ምርጥ ምርጥ ቪዲዮዎች ማርጭ ይጀላችሁ መጥቻለሁ። እስከመጨረሻው አብራችሁን ቆዩ። ቪዲዮውን አይታችሁ ከተመቻችሁ ደሞ ላይክ ማድረግ እንዳረሱ። ወደ ቪዲዮ በስማቸው አጥታ ነገ ከነዘር ማንዘራቸው ለሚመጡት አጅሪዎች ነው። ዛሬ እዚህ ቤት አያሏት ያስ ዱላ ነው። ምንድነው እናንተ ሶስ ምንድነው? ሰላም ነው? ምንድነው ነገሩ? ምን ተፈጥሮ ነው? እንዴ? አይ ታስቸግረኝ በእናትህ። ፑ አይ ዋው ምን ይሻለኛል? ታይገር ኤስዜድ ቢባለው ታውቂያለሽ? የአይጥ መርዝ? እሱ ነገር ይሰራል ብለህ ነው? ታይገር ብቻ ሚል ነው ተመሳስሎ የሚሰራው። ይሄኛው ትክክለኛው ታይገር ኤስዜድ ሚላል ነው ከጀርባው። ሰባት ሲደመር ስምንት ሰባት ሲደመር ስምንት መልሱ ንገረኝ። 81 እውነተን ነው? እስኪ አንተ ልጅ አስበህ ተናገር። እስኪ አስብ አስብ እስኪ እሺ ቆይ እሺ አስበህ ተናገር። እሺ ቆይ አስብ እሺ አስብ ልንገርሽ። ወይ ጉድ። እሺ መልሱስ? 81 ትቀልድብኛለህ እንዴ? የደረሰበት አቋም አረ እኔ አልችልም። ውይ ምንድን ነው ነገሩ? አረ አልሰማክም እኮ ምን እንደሚለኝ። እንደዚህ የምትናደጅ ከሆነ አይሆንም። እስቲ አንተ ሞክረው። እኔ ሞክር እኔ ላሳይሽ። እሺ ስንትና ስንት ደምር ተብለን? ሰባት ደምር ስምንት። እሺ በምሳሌ ልንገርህ። እናንተ ክፍል ውስጥ ሰባት ናችሁ እንበል። አባዬ በይ እኛ እኮ ግን ክፍል ውስጥ 38 ነን። ለምሳሌ ነው ለምሳሌ። ሌላ 8 ተማሪዎች እናንተ ክፍል ተጨመሩ። አዲስ ገቢ ናቸው? ችግር የለውም አዲስ ገቢም ሆኑ ከሌላም ሆኑ 7 ናቸው። ስለዚህ አንድ ተማሪ እናንተ ክፍል ሲገባ ስንት መጣ? ስንት ሆናችሁ? 8። እሺ ከእንደገና ደግሞ ሁለተኛ ሲጨመር 9፣ 3 ሲጨመር 10፣ አዎ 4 ሲጨመር 11፣ 5 ሲጨመር 12፣ 6 ሲጨመር 13፣ 8 ሲጨመር 15። ቆስ ይሄ እኮ ቀላል። ስለዚህ አንድ ላይ ስንት ሆናችሁ ማለት ነው? ሁለተኛ ኤ ክፍል። ኡፍ ወደሽ አይደለም የምትበሳጭ እኮ። ምንድነው? ሌጀንድ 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 ዱነት ምንድነው ነገሩ? ትንሽ ብዛት ይላል። ተግዳዳሪ እንደዳ ታሳድግ ልጆች አለብሽ? እኔ በልቼ ነው የመጣሁት። ይጀምር እንዴ? ወይ አንተ ደም እንዴ? ነውር አይደል? አሬ አግባብ አይደል? አንተ ተው አይ ባን ዝም ብለህ በቃ ተው። ከውጭ አይደል እኔ የመጣሁት? ከፀሐይ ላይ ደግሞ ጭራሽ ተው አሳቁ። አንተ ቆማት ከኛ ሰጥቶ
እሺ ዋ ውሽ ይሄ እውነተኛ ታሪክ ነው። ይሄ በእውነተኛ ታሪክ ላይ የተመሰረተ ነው። አይቻለም ተቆጭ በል ቁጭ እንዴ ኧረ ተይ ቁጭ በል አልኩ እኮ ኧረ በፈጠረ ተው ኧረ በፈጠረ ኧረ ተይ ቁሚ ጀለስ ኖ አጋጥሞች አያውቅም የእውነት አይሆንም ስንት ሰዓትም በጭራሽ አይሆንም በጭራሽ በጭራሽ አይሆንም ማይሆንም ኧረ ተይ እንዴ ከአምስት ደቂቃ በኋላ ነኩ ግርም ምን ይሄ መግደገር ግን አጂ ወይ ጉድ ወይ ጉድ አምርብ ብለም እኔ አላቀ አስተስካት እንትና ያቺ ጎረቤታችን የነበረች እሷን ቁጭ እኮ ነው እንኮ ማናት አለም ነሽ ምን እንደ ሻወር ሊገባ ነው እዛ ነሽ እንዴት ረሳት ያንተ ጉዳት ነው ማጂ እስቲ እሱ ነገር አልቀው አው ጎሽ አልሞቀ እንዴ ጎሽ እስቲ አንተው ወለተኛ እኮ ነው ይሄ ነገር አው ቱ ቢ ኮንቲ አሪፍ ናይስ በቃ እኔ ቃላት የለኝም የኔ ቁስል ሁሉ ነው የገለስከልኝ ከእንደበይ ነው ትይሰውራችሁ አይኔ ቀልድ ነው ቀልድ ነው እኔ አይደለሁ አንተ ሀብሌ ታብሊ ኦ በጣም ታድላል አ ከመለን ነው ነው ደስ ደስ ይላል ምንድነው ቤቢ ምንድነው ለምን ካካረኩ መሰለኝ እስማ ወይ ሂድ እዛ እናፍቃ ሂድ ቤቢ እሺ እንደዚህ ተብያ ለምዱ እንደው እንደዚህነትም ልጅ አለ የሆነት ከባድ ማይ እናጠጭ አንተ ዋ ነግር ያለ የትላልቅ ሰዎች ነው ቡድና ህፃናት አይጠጡም እሺ ይሄ የትላልቅ ሰዎች ፊልም ነው ለልጆች አይሆንም እና እነሱና ገባ መተኝ ምንድን ነው ደግሞ ያስቆጠኝ?
ሁለተኛ ለሚወጣ ደግሞ 50 ሺህ ብር 50 ሺህ ብር ፕሮሞሽን ዋው 50 ሺህ ብር ሽልማት አለው እኮ በዚህ ቻሌንጅ ደግሞ ለማወዳደር በመጀመሪያ ስለ ሎሊ ቺፕስ ክሬት የሆነ ቪዲዮ ሰርተ ቲክቶክ ላይ ፖስት ማድረግ ነው ሁለተኛ ደግሞ የሎሊ ቺፕስ የቲክቶክ ፔጅ ፎሎ ማድረግ ነው ሶስተኛ ደግሞ ሎሊ ቺፕስ ቪዲዮአችሁ ውስጥ ማሳየት ነው ለመጨረሻ ደግሞ ቪዲዮአችሁ ፖስት ስታደርጉ #ሎሊቺፕስ መጻፍ እንዳትረሱት ደግሞ ቻሌንጁ ላንገር ብቻ ስለሚቆይ ማለት ነው ቶሎ ብላችሁ ተወዳደሩ እነክ ስላዳመጣችሁ አመሰግናለሁ እናንተ እናንተ እኔም እወዳደራለሁ እናሸድፋለን ምንድን ነው ደግሞ አስፈሽ ሸጣለኝ ነው ወይ በስማ ወወል በስማ ወወል ማን ነው ማን ማን እባካችሁ እባካችሁ ውሽ በፊት ማን እንደፈሳ ላይ ነበር አሁን ይሁላችሁ ተመሳስሏል እስቲ በወላጆቻችሁ አምላክ ስም ለምን ይሁላችሁ ተመሳስሏል እታመማለሁ ማን ነው ማን ነው ተናገር አንተማ ያንተን አቋለሁ ያንተን መቻጥ ውሽ አንተን አንተን ያንተን ፈስ መቻጥ መቻጥ ፈስ መቆጣጥሪያ ይላልላ ያስፈራራኝ ካንተ ምሶት አስፈራራለ አንተ ጥምብ ውይ ውይ ጥምብ ይሁን ክልጭ እንደው በፈጣሪ ስም ምን አጋጥሞ ነው እንዲምፈሳው አረ መደፋፈር እናንተ ጭራ ምንድነው ጭራ ጮካር እኔኮ ጠርጥር ያለው እኔኮ ይሄን ሽታ ሸቶኛ አቅም ለካ አንተ ፈስተ ነው ጀመር ካንተ ዝም በል ነውጣ ኩን አንደኝ ቻራ are you okay? ቻራ ምን ሆነ? ቻራ are you okay? አይደለም ጃራይ ጃራይ ምን ሆነ ነው? ለማንም አላካፍል ብቻ እየበላው ነው ቆደለች ይሁን ጀበደረ እሺ ስታኝ ትንሽ ከማስቲካ እንዴ ለማንም ሆረር ፊልም ራሱ መስራት ጀምራለች እኮ በቃ ጀስ ሌላ ዓለም ውስጥ ሌላ ዓለም ለዛሬ ጂላች የመጣው ጀራ እነዚህ ነበሩ ዘናፈታ እንዳረጋችሁ ተስፋ አደርጋለሁ በሌላ ዘናፈታ በሚያረጉ ምርጥ ቪዲዮዎች እስክንገናኝ ድረስ ሰላም ሁኑልኝ ቻው